ቤቴል አካባቢ የሚገኙ ቤቶችን ከ65 ካሬ ስፋት ኤልሼፕ ካላቸው ቤቶች በደረጃቸው 75፣ 105፣ 120፣ 175፣ 200፣ 250፣ 300 እና 460 ካሬ ስፋት ያላቸው የቤቶችን ዋጋ ዝርዝር ነግራቸዋለሁ። ቤቴል የት አካባቢ ይገኛል የሚለውንም እንደዚሁ። ኤርሚዜ ኢትዮጵያ ላይ ያላችሁት ኤርሚዜ ኢትዮጵያ ቤት ለምቦሳ ፕሮግራም ላይ ነው። አብራችሁን ከቆያችሁ እነዚህ ከ65 እስከ 460 ካሬ ስፋት ያላቸውን የዋጋ ዝርዝር መረጃ ታገኛላችሁ። አብረን ቀጥታ ወደ ዋጋው ዝርዝር አልፋለሁ። 65 ካሬ ስፋት ያለው በቤቴል ኤልሼፕ ቤት እላዩ ላይ ያለበት 3 መኝታ ክፍሎች በውስጡ የያዘ ነው። ይህ የሚገኘው ቤቴል አካባቢ ሲሆን የዋጋ ዝርዝራቸው እንደ አጨራረሳቸው መጠን ማለትም ቤቱ በተሰራበት የአጨራረስ አይነት ሲወሰን ከ8 እስከ 9.5 ሚሊየን ብር ዋጋ የሚሸጥለት በቤቴል ስፍራ ነው። 75 ካሬ ስፋት ያለው ቤቴል አካባቢ የሚገኝ ዘመናዊ ቤት እላዩ ላይ የሌለበት 75 ካሬ የሆነ ቤቶች ከ8.5 ሚሊየን እስከ 10 ሚሊየን ብር በቤቴል አካባቢ ላይ ይሸጣሉ። 105 ካሬ ቤቴል አካባቢ የሚገኝ ቪላ ቤት ያለው አሊያም ደግሞ ሰርቪሱ ጂ ፕላስ ዋን የሆነ ዋጋው የተቆረጠ 10 ሚሊየን እስከ 14 ሚሊየን ብር መግዛት ከወደዳችሁ መግዛት ትችላላችሁ። በነገራችን ላይ መግዛት የምትፈልጉ ሰዎች ኤርሚዜ ኢትዮጵያ ብላችሁ 0944365959 ብላችሁ ደውሉልን። እነዚህ የምንነግራችሁን መረጃ በአካል ወርዳችሁ አይታችሁ የራሳችሁ እንድታረጉት እናግዛለን። በቤቴል ላይ 120 ካሬ ስፋት ያለው ቤት የድሮ አጨራረስ ያለው ቪላ ቤት፣ የድሮ ማለት በብሎኬት የተሰራ ነው፣ ግን ቆየት ያለ የአጨራረስ አይነት ታይል ያላቸው ቪላ ቤቶች 120 ካሬ የሆነ እንደ ቦታው አቀማመጡ ይለያያል። ከአስፋልት ያለው ርቀት ቢለያይም 120 ካሬ የሆነ ቪላ ቤት ያለው ቤት ከ15 እስከ 20 ሚሊየን ብር በቤቴል ላይ ይሸጣል። ለአስፋልት በቀረባችሁ ቁጥር የቤቱ አጨራረስ ትንሽ ከዘመኑ ጋር የተጠጋ በሆነ ቁጥር ዋጋው ይጨምራል። የቤቱ አጨራረስ ሁኔታ ከዋጋው ከአስፋልቱ በራቀ ቁጥር፣ አቀማመጡ ለየት ባለ ቁጥር፣ ከዛ ባሻገር ደግሞ የቤቱ የአጨራረስ ስርዓት መለስተኛ በሆነ ቁጥር ዋጋው ወደ 15 ይሄዳል ማለት ነው። ሌላው 175 ካሬ ስፋት ያለው ቤቴል አካባቢ የድሮ ቪላ ቤት ያለው የድሮ አይነት አሰራር ያለው ቪላ ቤት ከሆነ ቤቴል ላይ ከ23 እስከ 25 ሚሊዮን ብር ይሸጣል። ይህ እየነገርኳቸው ያለሁት ቤቴል እና በቤቴል ዙሪያ ላይ የሚገኙ ቤቶች አጨራረሳቸው መጠነኛ የሆኑ ወይም በድሮ ስታንዳርድ የተሰሩ ቤቶች ዋጋ ዝርዝር እየነገርኳችሁ ነው። አሁን 200 ካሬ ዘመናዊ ቤት ላዩ ላይ የሌለበት ቤቴል አካባቢ የሚገኝ 26 ፕላስ ነው የሚባለው። ፕላስ ያልኩበት ምክንያት እነዚህ ቤቶች ስፋታቸው አንዳንዴ መሬቱን ዋጋ ትሰጡታላቸው፣ አንዳንዴ ደግሞ ቤቱን በተወሰነ መንገድ ዋጋ ልትሰጡት ትችላላቸው። ስለዚህ 26 ፕላስ ዋጋው የሆነ እስከ 26 እና ከ26 በላይ የሆነ 200 ካሬ በቤቴል አካባቢ እና ዙሪያ ማግኘት ትችላላችሁ። ከቤቴል ትንሽ ራቅ ባላችሁ ቁጥር የዋጋ ቅናሽ ታገኛላችሁ። ወደ ቤቴል ማዕከሉ በቀረባችሁ ቁጥር ዋጋ ትንሽ ጨመር ያለ ታገኛላችሁ። እንዲሁም እንደተቀመጠው ቤት አይነት በአስፋልት ርቀቱ ጨምሮ ማለት ነው። 250 ካሬ ስፋት ያለው ቤቴል አካባቢ ላይ የኔ ላድርገው ብላችሁ ካሰባችሁ 30 ሚሊየን ፕላስ ነው። እዚህ ቤት ቦታ ላይም ያለ ቤት ያጨራረስ ሁኔታ ወይም ዘመናዊ የሚባል የቤት አሰራር ላዩ ላይ የለበትም። ዘመናዊ መለኪያው ምንድን ነው? አሁን በዚህ ሰዓት ላይ የሚሰሩ አዳዲስ ኮንስትራክሽኖች የኮንስትራክሽን ኮስት ዋጋቸው ያልገባበት በፊት የኮንስትራክሽን ኮስት ዋጋ የተሰሩ አይነት ቤቶች ሲሆኑ የዋጋ መጠነኛ ይሆናል። አሁን ደግሞ በዚህ ዘመን ላይ ሲሰሩ ደግሞ ፐር ኤሪያ ኮስታቸው ከፍ ያለ ስለሆነ በዛ ምክንያት ከፍ ያለ እንዲሁም ቦታው ወይም መሬቱ ያለበት ሰጪ ቦታ ከሆነ ወይ ደግሞ በጣም ጥሩ ከባቢ ላይ ካለ ደግሞ ከ30 ፕላስ ይሆናል እንደማለት ነው። 250 ካሬው 300 ካሬ ዘመናዊ ቪላ ቤት ያለበት ከሆነ ዘመናዊ ሆኖ ቪላ ቤት ያለበት ከሆነ ቤቴል አካባቢ 40 ፕላስ የሚባል ዋጋ ነው ያለው። 40 እና ከዛ በላይ እንዳጨራረስ ሁኔታ ቪላ ቤቶች ሆኖ ግራውንድ ይኖራቸዋል። ቪላ ቤቶች ሆኖ ከኋላው ጂ ፕላስ ዋን ይኖረዋል። ቪላ ቤት ሆኖ ሌላ አኮሚዴት የሚያደርገው የመጋዘን አይነት ስታይል ያላቸው አሰራር ስርዓቶች አሉ። እነሱን ባጠቃለለ ቁጥር ዋጋው ከፍ ይላል። እነሱን ሳያጠቃልል ሲቀር ደግሞ ማለት
ኤሪያው ስሰሩት ያ ማቴሪያል ወይም ደግሞ ኮንክሪት የተቀመጠበት ብዛት ብዙ በሆነ ቁጥር ዋጋው ከፍ ይላል። ምክንያቱም በተሰራበት መጠን ስለሆነ ዋጋው የሚለካው 300 ካሬውን የነገርኳችሁ በስተመጨረሻ 460 ካሬ የሆነ ዘመናዊ ቤት በፍጹም የሌለበት ላይው ላይ ከቤቱ ይልቅ ለቦታው ዋጋ ሰጣችሁ የምትገዙት የሚያስችላችሁ ከሆነ ደግሞ 460 ካሬ የሆነ ቤት ላይ ማግኔት ከወደዳችሁ በ30 ሚሊዮን ፕላስ የራሳችሁ ማድረግ ትችላላችሁ። ይህ ከቤቱ ይልቅ ዋጋ የምትሰጡት ለመሬቱ ነው ማለት ነው። እነዚህ እንግዲህ ከ65 እስከ 460 ካሬ ስፋት ያላቸውን እኔ የራሴ ላድርገው ብላችሁ ካሰባችሁ ኤርሚዝ ኢትዮጵያ ላይ ደውላችሁ 0944365959 ላይ ልታገኙን ትችላላችሁ። ይህ ዘገባ በቤቴል አካባቢ የሚገኝ የዋጋ ዝርዝሩን የነገርኳችሁ እንደ ኢትዮጵያን አቆጣጠር መስከረም ላይ 2017 ላይ ነው።